ሰላም ሰላም ውድ የኢንሴንሻል ኤዱኬሽን ቲዩብ ተከታታዮች በዛሬው የኬሚስትሪ የትምህርት ቪዲዮ እየላችሁ ቀረብኩት ለ12ኛ ክፍል የሚሆን የኬሚስትሪ ትምህርት ነው። በዛሬ ትምህርታችን ግሬድ 12 ዩኒት 1 ስለ አሲድ ቤዝ ኢኩሊብሪየም ለሰን 2 ማለት ነው ቤዝድ ኦን ኒው ካሪኩለም በሱ መሰረት የምናየው ይሆናል ማለት ነው። ዛሬ ከባለፈው የቀጠለ ለሰናችን እናያለን። በዛሬ ትምህርታችን የምናየው ስለ አውቶአዮናይዜሽን ኦፍ ሰብስታንስ and loose acid and base እናያለን ማለት ነው። ስለዚህ autoionization of substance ብለን የምንጠራው molecular autoionization or self-ionization is a reaction between two identical neutral molecule ሁለት ኒውትራል በሆኑ ሞለኪውሎች መካከል ወይም አንድ አይነት በሆኑ ሞለኪውሎች መካከል one molecule dissolved by other molecule ማለት ነው ወይም by itself ማለት ነው። ስለዚህ ያን አይነት ነገር ነው። ስለዚህ molecular autoionization or self-ionization is a reaction between two identical neutral molecule, especially in solution to form what? Anion and cation ነው ማለት ነው። ስለዚህ አይዴንቲካል የሆኑ ሞለኪውሎች አንዱ እንደ አሲድ ሌላኛው እንደ ቤዝ አክት አድርጎ ማለት ነው። መጨረሻ ላይ ግን ካታየን እና አናየን ወይንም ኮንጁጌት ቤዝ እና ኮንጁጌት አሲድን ፎርም የሚያደርግ ከሆነ እሱ ሰልፍ አዮናይዜሽን ብለን እንጠራዋለን ማለት ነው። if a pure liquid partially dissociate into ion pure የሆነ liquid ለምሳሌ water without mixing other substance pure የሆነ liquid አለ one water molecule dissolved by other water molecule ከሆነ ፋይናሊ ግን የምናገኘው hydroxide ion and hydronium ion ነው። ስለዚህ it is said to be self ionizing. so water as we know it is unique solvent ነው ማለት ነው። ራሱን በራሱ ዲዞልቭ የሚያደርግ ነው ማለት ነው። ስለዚህ one of it is a special property it is ability to act either an acid or base ስለዚህ እንደ አሲድም እንደ ቤዝም አክት ያደርጋል ማለት ነው። ለምሳሌ በሪአክሽን ደረጃ ለብቻው እናያለን ግን ሌሎችም ሰብስታንሶች ሊኖሩ ይችላሉ። ስለዚህ water function as a base in the reaction such as what hydrochloric acid and other acid ስለዚህ water ራሱን እንደ ቤዝ የሚቆጥርበት አለ መቼ ነው ከአሲዶች ጋር ሪአክት በሚያደርግበት ጊዜ እንዲጋ ደግሞ ራሱን እንደ አሲድ የሚቆጥረው ደግሞ ከቤዞች ጋር ሪአክት በሚያደርግበት ጊዜ ነው ማለት ነው። ሁለቱንም በተለያየ መልክ ሪአክሽን ላሳያችሁ። ለምሳሌ water የሁለቱም ባህሪ ያለው self ionization ስንል one water molecule dissolve with other water molecule and give us what hydronium ion plus hydroxide ion ነው። ይሄ ፓርሻሊ አዮናይዝድ ሆነ። ስለዚህ ይሄንኛው ለምሳሌ አንዱ ወተር ሞለኪል እንደ አሲድ ስቆጥሩት ሃይድሮጅኑን ለሌላኛው ወተር ሞለኪል ይሰጥና ይሄኛው እንደ ቤዝ አክት ያደርጋል። እዚህ ላይ ኮንጁጌት አሲድ ይሄ ደግሞ ኮንጁጌት ቤዝ ተፈጥሯል ማለት ነው። ስለዚህ እንደ ቤዝ አክት ያደረገው ወተር ኮንጁጌት አሲድ ይኖረዋል። እንደ አሲድ አክት ያደረገው ወተር ደግሞ ኮንጁጌት ቤዝ ይኖረዋል ማለት ነው። ምክንያቱም ፕሮቶኑን ዶኔት ካደረገ በኋላ ማለት ነው። ሌላኛው ወተር ሁለት አይነት ባህሪ ያለው እንደ አሲድም እንደ ቤዝም አክት የሚያደርግበት ለምሳሌ when water molecule dissolve with or when water molecule react with acid ከአሲድ ጋር ሪአክት በሚያደርግበት ጊዜ ምን ይኖረዋል ማለት ነው? it is hydronium ion plus chlorine minus ነው። በዚህ ሰዓት ይችን ሃይድሮጅን ለወተር ተሰጥቶት ሃይድሮኒየም አዮንን ፎርም አድርጓል ማለት ነው። ስለዚህ ይሄኛው ፕሮቶን አክሴፕተሩ ቤዝ ሆኗል። ምክንያቱም according to Bronsted-Lowry acid base definition proton acceptor are base ስለዚህ ሃይድሮክሎሪክ አሲድ ዶኔት ኢትስ ፕሮቶን ቱ ወተር ማለት ነው ለወተር ሰጥቶታል። በዚህ ምክንያት ይሄኛው እንደ ቤዝ አክት ያደርጋል ማለት ነው። when water molecule react with weak base like ammonia በዚህ ሰዓት ደግሞ ምን እንደሚፈጠር እንዴ that means ammonium plus ion plus what hydroxide ion ነው። in this case ammonia 3 hydrogen ነበረው እዚህ ላይ ግን ስታዩት 4 hydrogen አለው so it accept from what water ከወተር አንድ ሃይድሮጅን አክሴፕት አድርጓል። ስለዚህ ወተር ምን ሆነ ማለት ነው ፕሮቶን ዶነር ሆነ ማለት ነው። ፕሮቶን ዶነር ሲሆን ደግሞ ምን ሆነ ማለት እሱን እንደ አሲድ ራሱን ይቆጥራል ማለት ነው። ይሄ ደግሞ ቤዝ ይሆናል ማለት ነው። ስለዚህ አሲድ ከሆነ it have a conjugate base ይሄን አይነት ስለዚህ ወተር የሁለቱም ባህሪ ያለው እንደ አሲድም እንደ ቤዝም አክት ያደርጋል። ፒውር ሰብስታንስ ነው እያለ ራሱ ሰልፍ አዮናይዜሽን ማካሄድ ይችላል ማለት ነው። አምፊፕሮቲክስ ስፒሺስ ምንድን ናቸው? እነዚህን ለብቻቸው እንመልከት።
Do you think the molecule or anion can be both donor and acceptor of proton? ታስባላችሁ ማለት አንዳንድ ሰብስታንሶች ፕሮቶንን መስጠት የሚችሉ ፕሮቶንን መቀበል የሚችሉ ካፓሲቲ ያላቸው አለ። አሲድም ቤዝም ባህሪ ያላቸው ባንድ ማለት ነው። ልክ አምፎተሪክ ኦክሳይድ ብለን እንደምንጠራው አምፊፕሮቲክ ብለን የምንጠራው ፕሮቶንን መስጠትም መቀበልም የሚችል ሰብስታንስ ማለት ነው። ስለዚህ do you think the molecule or anion can both a donor and acceptor of proton? ፕሮቶንን ዶኔት ማድረግ የሚችል አክሴፕትም ማድረግ የሚችል ማለት ነው። ስለዚህ molecule or ion that can either donate or accept a proton depending on their reactant are called amphiprotic species ብለን እንጠራቸዋለን። ፕሮቶንን መስጠት መቀበልም የሚችል ግን ሪያክታንቱ ላይ ዲፔንድ ይሆናል ማለት ነው። ለምሳሌ ወተር ፕሮቶንን መቀበል ይችላል፣ መስጠትም ይችላል። ከአሲድ ጋር ሲሆን ፕሮቶን መቀበል ይችላል፣ ከቤዝ ጋር ሲሆን ግን ፕሮቶን መስጠት ይችላል ማለት ነው። ስለዚህ ከሪያክታንቱ ጋር ዲፔንድ ነው ማለት ነው። ስለዚህ molecule or ion that can either donate or accept proton depending on the other reactant are called amphiprotic species. ስለዚህ amphiprotic species ብለን የምንጠራው it have both acidic and basic property. In other words, a substance can or a species can be both donor and acceptor ማለት ነው። acceptor of proton ፕሮቶንን መስጠትን መቀበል የሚችል ካፓሲቲ ያለው ነው ማለት ነው። ስለዚህ for example bicarbonate act as an acid in the presence of hydroxide but act as a base in the presence of hydrofluoric acid. ይህንን ቀለል ባለ መንገድ ስነግራችሁ እንደምናየው the most important amphiprotic species is water by itself ብለናል። ግን እቺኛቱን ለየት አድርገን ስናይ አምፊፕሮቲክ ብለን የምንጠራው የሁለቱም ባህሪ ያለው ነው። ቦዝዋት ቤዝ ካራክተር ያለውና አሲዲክ ካራክተር ያለው ነው። አሲዲክ ካራክተር ሲሆን ፕሮቶን ዶነር ነው። ፕሮቶን ዶነር ማለት ነው። ቤዚክ ካራክተር ሲሆን ደግሞ ፕሮቶን ምንድነው ማለት ነው? አክሴፕተር ነው። ፕሮቶን አክሴፕተር። ስለዚህ አሁን ቤዝ ለመባል ፕሮቶን አክሴፕተር ሲባል ምን ያስፈልገዋል ማለት ነው? አትሊስት ማይነስ ሳይን ያስፈልገዋል። ፕሮቶን አክሴፕት ለማድረግ ማይነስ ሳይን ወይንም ሰፊሽንት የሆነ ኤሌክትሮን ያስፈልገዋል። እናዞር ደግሞ ፔር ኦፍ ኤሌክትሮን ያስፈልገዋል። ወይም በያነጋገር ማይነስ ሳይን አለም ደግሞ ፔር ኦፍ ኤሌክትሮን ያስፈልገዋል። ይሄ ግዴታው ነው። ለኛው እንዳለ ደግሞ አምፊፕሮቲክ ለመሆን ኢንተርምስ ኦፍ እንደ አሲድ አክት ለማድረግ ቢያንስ የሚሰጠው ሃይድሮጅን ያስፈልገዋል። ይሄኛው ማለት ነው። ለምሳሌ እንውሰድ ባይካርቦኔት ሁለቱም ባህሪ ያለው ፕሮቶንን አክሴፕት ለማድረግ ኢትሃቭ ማይነስ ሳይን ይችን ሃይድሮጅን አክሴፕት ለማድረግ የሚሰጠው ፕሮቶን ደግሞ ለብቻው አለው ማለት ነው። ዲስ ዋንስ ፕሮቶንን ዶነር ዶኔት ለማድረግ ይሄ ዶኔት ለማድረግ ነው። ይሄኛው ደግሞ አክሴፕት ለማድረግ ማይነስ ሳይን ወይም ፔር ኦፍ ኤሌክትሮን ያስፈልገዋል ማለት ነው። ለምሳሌ አሞኒያ ብንወስድ NH3 ሎን ፔር አለው። ይች ሎን ፔር በመኖሯ ምክንያት ሃይድሮጅን ተቀብሎ ወደ ምን ይቀየራል ማለት ወደ NH4 ይቀየራል ማለት ነው። ስለዚህ አምፊፕሮቲክ ስፒሺስ ብለን የምንጠራቸው እነዚህ አይነት ሰብስታንሶች ናቸው። እንደ አሲድም እንደ ቤዝም አክት የሚያደርጉ አንድ ሰብስታንስ አምፊፕሮቲክ ስፒሺስ ለመሆን ፕሮቶን መቀበያ ሰፊሽንት ኤሌክትሮን የሚሰጠው ሃይድሮጅን ግዴታ ደግሞ ያስፈልገዋል። የሁለቱም ባህሪ እንዲኖረው ከተፈለገ የሚሰጠው ሃይድሮጅን እንዲያ ደግሞ ለምትመጣው ሃይድሮጅን የሚቀበልበት ሰፊሽንት ኤሌክትሮን አለ ማይነስ ሳይን ወይንም ሎን ፔር ያስፈልገዋል። ጥንድ የሆነች ኤሌክትሮን ታስፈልገዋለች ማለት ነው። ይህ ነው። ስለዚህ when an acid donates a proton to water, the water molecule is proton acceptor and his a base. መጀመሪያ ነግሬያቸዋለሁ። ይሄን ኮንቨርስሊ እዚህ ላይ ሌላ የምናየው ደግሞ when a base react with water, a water molecule donates proton and his act as an acid. ያ ማለት ወተር ከአሲድ ጋር ሲሆን እንደ ቤዝ አክት ያደርጋል፣ ከቤዝ ጋር ሲሆን ደግሞ እንደ አሲድ አክት ያደርጋል ማለት ነው። የሁለቱም ባህሪ ያለው ማለት ነው። በዚህ አይነት መንገድ ነው የምንለየው። Consider or for example the reaction of water with the base ammonia and with acid acetic acid. ከአሴቲክ አሲድ ጋር ወተር ሞለኪል እንደ ቤዝ አክት ያደርጋል፣ ከአሞኒያ ጋር ግን እንደ አሲድ
አክት ያደርጋል ማለት ነው። ስለዚህ ዲፔንዲንግ ኦን ዘ አዘር ሪአክታንት የተባለውም ለዛ ነው። እንደዚህ በሌሎች ስፒሺስ ላይ ግን መጀመሪያ ነገርኳቸው ነው። አምፊፕሮቲክ ስፒሺስ ለመባል ሃይድሮጅን እና ማይነስ ሳይን አለም ደግሞ ሎን ፔር ያስፈልገዋል። የሚሰጠው ፕሮቶን እንደገና ደግሞ የሚቀበልበት ሰፊሽንት ኤሌክትሮን ማይነስም ሊሆን ይችላል ሎን ፔርም ሊሆን ይችላል ማለት ነው። ያን አይነት ባህሪ ያለው ነው። ቤዝድ ኦን ዚስ ለሰን answer the following question. Define each of the following term. ኤክሰርሳይዝ ነው መጻፋቸው ያለ ነው። አውቶአዮናይዜሽን ብለን ኦር ሰልፍ አዮናይዜሽን ብለን የምንጠራው ምንድነው ነው? የመጀመሪያ ለሰናችን ነው። አምፊፕሮቲክ ስፒሺስ ምን እንደሆነ ዲፋይን አድርጎ ነው የሚለን ኤክሰርሳይሱ። ሁለቱን ማየት ሰልፍ አዮናይዜሽን ይሄ ዲዞልቪንግ ኦር ፎርሚንግ ኦፍ አዮን ባይ ሰልፍ ነው ይሄኛው ማለት ነው። ሰልፍ አዮናይዜሽን ብለን የምንጠራው ለምሳሌ ወተርን ስትወስዱ ዋን ወተር ሞለኪል ዲዞልቭ ባይ አዘር ወተር ሞለኪል ኦር ቱ አይደንቲካል ሞለኪል ኦር ፒውር ሞለኪል ካን ፎርም ካታየን ኤንድ አናየን ኦር ካን ፎርም ኮንጁጌት አሲድ ኤንድ ኮንጁጌት ቤዝ ማለት መጀመሪያ ላይ ዲፋይን እንዳደርጉላችሁ ማለት ነው። አምፊፕሮቲክ ስፒሺስ ብለን የምንጠራቸው a substance can act as both acidic and basic property or a substance have inability to donate and accept proton ነው። እዚህ ላይ አምፊፕሮቲክ ስፒሺስ ብለን የጠራናቸው እንደ አሲድም እንደ ቤዝም አክት የሚያደርጉ ፕሮቶን ዶናርም ፕሮቶን አክሴፕተርም የሆኑ ናቸው ማለት ነው። ስለዚህ የሁለቱም ባህሪ ያለባቸው ናቸው ማለት ነው። ዲፔንዲንግ ኦን ዘ አዘር ሪአክታንት። ስለዚህ አውቶአዮናይዜሽን ሰልፍ አዮናይዜሽን ብለን የምንጠራው ማለት ነው። ሰልፍ አዮናይዜሽን ማለት ያው ፎርሚንግ ኦፍ አዮን ባይ ኢትሰልፍ ማለት ነው። በራሱ አዮንን ፎርም ማድረግ የሚችል ዋን ሞለኪል ኦፍ ዲዞልቭ ባይ አዘር ሞለኪል ዊዝ ዘ ሴም ኮምፖዚሽናቸው አንድ አይነት ነው። አንዱ በአንዱ ዲዞልቭ የሚሆን ከሆነ ላይክ ወተር ማለት ነው። ኩዌስችን ነምበር 2 ራይት ኢኩዌሽን ቱ ሾው ዘ አምፊፕሮቲክ ስፒሺስ ቢሄቪየር ኦፍ ዳይሃይድሮጅን ፎስፌት ኤንድ ወተር የሁለቱን ባህሪ እስቲ ግለጹ ነው የሚለው። አሁን ወተር የሁለቱ ባህሪ ያለው የአሲድም የቤዝም ባህሪ ያለው ይሄኛው ደግሞ አምፊፕሮቲክ ለመሆኑ መጀመሪያ እንደነገርኳችሁ ማለት ነው። ምን አለ እዚህ ላይ ለምሳሌ እቺ HPO4 ማይነስ ኢት ፕሮቶን መቀበያ ማይነስ አለው። ይሄው ሃይድሮጅን መቀበል ይችላል። በዚህ ምክንያት የሚሰጠው ሃይድሮጅን አለው። ስለዚህ ሃይድሮጅን በሚቀበልበት ጊዜ ወደሚቀይረው ማለት ነው ፎስፎሪክ አሲድ ይሆናል ማለት ነው። ሃይድሮጅን በሚሰጥበት ጊዜ ደግሞ እቺን ሃይድሮጅን ሉዝ በሚያደርግበት ጊዜ አንዷን ሃይድሮጅን በሚቀንስበት ጊዜ ባይፎስፌት ፎርም ያደርጋል ማለት ነው። ይሄ ነው ማለት ነው አቀማመጣቸው። ስለዚህ ወተር ስመጡ ደግሞ ሃይድሮጅን በሚቀበልበት ሰዓት ሃይድሮኒየም አየን ፎርም ያደርጋል። ሃይድሮጅን በሚሰጥበት ሰዓት ደግሞ ምን ይሆናል ማለት ነው ሃይድሮክሳይድ አየን ይሆናል ማለት ነው። ሃይድሮጅን ሲቀንስ ማለት ነው። ስለዚህ የሁለቱንም ባህሪ ያለው ማለት ነው። ሃይድሮጅን አክሴፕተር እና ሃይድሮጅን ዶነር ሲሆን ይሄኛው አምፊፕሮቲክ ስፒሺስ ብለን እንጠራዋለን ማለት ነው። ስለ አውቶአዮናይዜሽን ማለት ስለ አምፊፕሮቲክ ስፒሺስ ይሄን ይመስላል ማለት ነው። ስለ ሊውስ ኮንሴፕት ኦፍ አሲድ ኤንድ ቤዝ የተወሰነ ነገር ልንገራችሁ ማለት ነው። ሊውስ አሲድ ወይም ሊውስ ኮንሴፕት ኤንድ ቤዝ ብለን የምንጠራው ምንድነው ነው? እንግዲህ የአርሂነስ አሲድ ቤዝ ዴፊኒሽን የራሱ የሆነ ሊሚቴሽን አለው። የብሮንስሎሪ አሲድ ቤዝ ዴፊኒሽን የሆነ የራሱ የሆነ ሊሚቴሽን አለው። ስለዚህ አርሂነስንም ብሮንስሎሪ አሲድ ቤዝ ዴፊኒሽንን በደንብ አድርጎ ኮሬክትድ የሚያደርገው ዶሜኑ የሚሆነው የአሲድ ቤዝ ዴፊኒሽን ትልቁ ዶሜን ሊሆን የሚችለው አርሂነስ ማን ነው ሊውስ አሲድ ቤዝ ነው ማለት ነው። ስለዚህ from a group and discuss the following question and report the result of your discussion to your teacher ነው የሚላቸው። ያው መጽሐፋቸው ላይ ስላለ ለመናገር ነው የሚጠየቁት ጥያቄ መመለስ አለበት። what is the main difference between loose acid base and bronzolori acid base concept ነው። በመጀመሪያ ሊውስ አሲድ እና ብሮንስሎሪ አሲድ ቤዝ ዴፊኒሽን አይተናል። የራሳቸው ሊሚቴሽን አለ። አርሂነስ አሲድ ቤዝ ብሎ የምንጠራው only the solvent is water ነው or acid base reaction always carried out in water ብሏል። ማንኛው ማለት ነው አርሂነስ። ብሮንስሎሪ ደግሞ the reaction of acid and base only transferring of proton ነው ያለው። ፕሮቶን ትራንስፈር ነው from acid to base ነው ያለው። ከአሲዱ ወደ ቤዝ ፕሮቶን ብቻ ትራንስፈር ነው የሚሆንበት ብሏል ማለት ነው። ስለዚህ የራሱ ሊሚቴሽን ደግሞ አሁን አይተናል ማለት ነው። እና ልዩነታቸው ያን ያክል ነው ማለት ነው።
says are all bronze telluric acid and base are also acid and base according to Lewis concept? Yes. ሁሉም bronze telluric በሊውስ ኮንሴፕት ውስጥ ይካተታሉ። ሁሉም አልኬነስ ደግሞ በብሮንዝ telluric ውስጥ መካተት ይችላሉ። ግን ሪቨርሱ ሊሆን አይችልም። ማንኛውም ሊውስ አሲድ ቤዝ ብሮንዝ ሊሆን አይችልም፣ አልኬነስም ሊሆን አይችልም። ግን ማንኛውም አልኬነስ እና ማንኛውም ብሮንዝ telluric አሲድ ቤዝ ለሊውስ መሆን ይችላሉ ማለት ነው። ስለዚህ ሊውስ አሲድ ቤዝ ብለን የምንጠራው ምን እንደሆነ አብረን እንመልከት። ሌላኛው ደግሞ is any limitation to bronze telluric definition of acid and base explain if any አስረድቻለሁ። አልኬነስ ላይ ምን አይነት ሊሚቴሽን እንዳለ ብሮንዝ telluric ላይ ምን አይነት ሊሚቴሽን እንዳለ አሁን ላይ ተናግሬያለሁ ማለት ነው። የብሮንዝን የአልኬነስን ግን ከባለፈው ቪዲዮ ላይ መመልከት ትችላላችሁ። ስለዚህ ሊውስ አሲድ ቤዝ ዴፊኒሽን የሚለውን ነገር በደንብ እንመልከት ማለት ነው። Lewis, who proposed the electron pair theory of covalent bonding, realizing that the concept of acid and base could be generalized to including the reaction of acid and base, basic oxide and many of other reaction. ስለዚህ ብሮንዝ telluric ላይ አሲዲክ እና ቤዚክ ኦክሳይድ ሪአክሽን መግለጽ አልቻለም ነበር። ሉዊስ ገልጾልናል። ምክንያቱም ሪአክሽኑ የሚካሄደው ሲምፕሊ ፕሮቶን ትራንስፈሪንግ ሳይሆን ፔር ኦፍ ኤሌክትሮን ትራንስፈሪንግ ነው ብሎ ተናግሯል ማለት ነው። ስለዚህ as well as what proton transferring reaction አያችሁት የብሮንዝ telluric ፕሮቶን ትራንስፈሪንግ ብቻ አይደለም ነው ያካሄደው። ግን ሉዊስ ደግሞ በአሲዲክ እና በቤዚክ ኦክሳይድ መካከል ያለውን ሪአክሽን በቀላሉ መግለጽ ችሏል ማለት ነው። According to the concept, the Lewis acid base definition, እንግዲህ Lewis acid base definition ለምንጠራው hold that a base is any species base ብለን የምንጠራው any species ማንኛውም species that donate an electron pair to form what? A bond. ስለዚህ according to Lewis concept of acid and base are any species that donate pair of electron to form what? Chemical bond. So ይሄ chemically formation of bond ነው። አልኬነስ እና ብሮንዝ ግን ምንድነው ያደረጉ ማለት ነው? ሲምፕሊ ዋት ፎርሚንግ ኦፍ አዮን ነው እነሱ ጋር ማለት ፎርሜሽን ኦፍ አዮን ነው። እዚህ ግን ባይ ትራንስፈሪንግ ኦፍ ፔር ኦፍ ኤሌክትሮን there is a formation of chemical bond ማለት ነው። chemical bond ፎርም ይደረጋል ማለት ነው። ስለዚህ a base is any species that donate an electron to form what? A bond ማለት ነው። አሲዱ ደግሞ በተቃራኒ ነው። ቤዙ እዚህ ላይ ፔር ኦፍ ኤሌክትሮን ዶነር ነው፣ ጥንድ ኤሌክትሮን ለጋሽ ነው ማለት ነው። An acid is any species that accepts an electron pair to form what? A bond. An acid ብለን የምንጠራው ደግሞ any species ነው that accepts an electron pair to form what? Bond. ቦንድ ለመፍጠር ጥንድ ኤሌክትሮን ተቀባይ ከሆነ ስለዚህ ሲምፕሊ ሲወስዱት Lewis base are pair of electron donor. Lewis acid are pair of electron acceptor ነው ማለት ነው። ጥንድ ኤሌክትሮን ተቀባይ አሲዱ ነው፣ ጥንድ ኤሌክትሮን ለጋሽ ደግሞ ቤዙ ነው ማለት ነው በሊውስ ጊዜ። ስለዚህ ትራንስፈሪንግ ኦፍ ኤሌክትሮን from the base to the acid ነው ማለት ነው። ጥንድ ኤሌክትሮን ከቤዙ ወደ አሲዱ ትራንስፈር ይሆናል ማለት ነው። Consider for example the reaction of boron trifluoride with ammonia. ይህን ሪአክሽን እንመልከት። እዚህ ላይ ለምሳሌ አሞኒያን እና ቦሮን ትራይፍሎራይድ ወስዱ BF3 react with NH3 ነው። ስለዚህ BF3 ማለት ለዛን ኦክቴት ነው። ኦክቴትን ያፈርሳል። አነስተኛ ኤሌክትሮኖች ናቸው ያሉት ኦክቴት ነው። ስለዚህ in order to fulfill octet rule or to be stable it require pair of electron ጥንድ የሆነ ኤሌክትሮን ያስፈልገዋል። pair of electron ያስፈልገዋል። አሞኒያ ግን ስመጡ it has a lone pair on the central atom here እነዚህ ኤሌክትሮኖች አሉት። ስለዚህ ይቺ ፔር ኦፍ ኤሌክትሮንን ለማን መስጠት ይችላል ማለት ነው? ለቦሮን መስጠት ይችላል ማለት ነው። ግን ሞለኪውል ቶታሊ ኬሚካል ቦንድ ኮኦርዲኔትሊ ማለት ነው ኮኦርዲኔት ቦንድ ፎርም ያደርጋል ማለት ነው። ስለዚህ ይሄን አይነት አቀማመጥ ሄዳ ማለት ነው ፋይናል የሚፈጠረው ማለት ነው። እዚህ ላይ ለምታይ ቢ እዚች ላይ NH3 ከዛ ፍሎሪን
ፍሎሪን ነው ማለት ነው። ይሄን ይፈጥራል ማለት ነው። ስለዚህ this one is loose base because pair of electron donor ይሆናል ማለት ነው። but this one is loose acid ይሆናል because pair of electron acceptor ማለት ነው። ይህ ነው loose acid base definition ብለን የምንጠራው ማለት ነው። loose acid base reaction we should look for a species that has an available empty orbital to accommodate an electron pair such as the B atom in boron ማለት ነው። እዚህ ላይ እንግዲህ በደንብ ማለት ያለብን always loose acid are ምንድናቸው ማለት ነው። loose acid are what pair of electron acceptor ናቸው ማለት በያነጋገር they have deficiency amount of electron ወይም በጣም ኤሌክትሮን scarcity of electron አላቸው። የኤሌክትሮን እጥረት ያለባቸው ሜቢ ኤኒ ካታዮን ሊሆኑ ይችላሉ ወይም ፖዚቲቭ ቻርጅ ሊሆኑ ነገር ግን pair of electron acceptor ካፓሲቲ ያላቸው ማለት ነው። እነሱ አይነት ሰብስታንስ ናቸው። ቤዝ ደግሞ ማለት ሰብስታንስ which are what can donate pair of electron ነው። ስለዚህ ቀጥታ ጥንድ ኤሌክትሮን ዶኔት ማድረግ የሚችሉ ወይም የሰብስታንስ which have sufficient amount of electron በቃ ኤሌክትሮን አክሰሱ ከፍተኛ ነው ወይም ኤኒ አናዮን ሊሆኑ ይችላሉ። ኔጌቲቭሊ ቻርጅ ሊሆኑ ይችላሉ። ፖዚቲቭሊ ቻርጅ ሊሆኑት ካታዮኖቹ ሉስ አሲድ ሲሆኑ አናዮኖቹ ደግሞ ሉስ ቤዝ ናቸው ማለት ነው። እዚህ ላይ አኮሞዴት የሚያደርጉበት ሰፊሽንት ኤሌክትሮን ያስፈልጋል ወይም ሳይት ያስፈልጋል። አሲዱ ቦታ ያመቻቻል፣ ቤዙ ደግሞ ምናለው ማለት ነው ፔር ኦፍ ኤሌክትሮን ያለው ነው ማለት ነው። ይሄ ነው እንግዲህ ሉስ አሲድ ቤዝ ብለን የምንጠራው። ሶ ዘ ሉስ definition allow us to consider typically bronze-fluoride base such as like hydroxide ion negative ion አለው ammonia pair of electron አለው water by itself act as bronze-fluoride base and acid and also loose acid and base ይህን አይነት ነገር ያላቸው ናቸው። ስለዚህ they all have what electron pair available to donate for electron deficiency ወይም deficient species ወይም ዲፊሸንስ በኤሌክትሮን ዲፊሸንሲ ያለባቸው ማለት ወይም ዲፊሸንት ለሆኑ ስፒሺስ የኤሌክትሮን እጥረት ላለባቸው መስጠት የሚችሉ ሰብስታንሶች ናቸው ማለት ነው። note that any molecule or negatively charged species have an excess of electron can be considered as loose base. any anion can act loose base ማለት ነው። ምክንያቱም አናዮን ማለት sufficient የሆነ ኤሌክትሮን ያላቸው ማለት ነው። ትርፍ ኤሌክትሮን ያላቸው ማለት ነው። and any electron deficiency molecule or positively charged or cation positive charge ሆኑ ወይም deficiency ወይም deficient amount of ኤሌክትሮን ያላቸው ማለት ነው። እነሱ ደግሞ ሉስ አሲዶች ናቸው ማለት ነው። ስለዚህ cation ሉስ አሲድ anion ሉስ ቤዝ ነው ማለት ነው። exercise 1.4 identify loose acid and loose base in each of the following reaction ሉስ አሲድ እና ሉስ ቤዝ መሆኑን አይደንቲፋይ cation ሉስ አሲድ ሶ ሃይድሮጅን ፕላስ አይን ሉስ አሲድ ነው፣ አናዮን ሉስ ቤዝ ነው ማለት ነው። ጨረሳችሁ። ቢላይ ክሎሪን ማይነስ አናዮን ሉስ ቤዝ፣ ቦሮን ትራይፍሎራይድ ይሄ ኦክቴትን ያላሟላ ሌዛን ኦክቴት ነው። ቦሮን አልሙኒየም ኤንድ ቤሪሊየም እነዚህ አይነት ሉስ አሲድ ነው አክት የሚያደርጉት የነሱ ሞለኪል ማለት ነው። ስለዚህ ክሎሪን ማይነስ ሉስ ቤዝ፣ ቦሮን ትራይፍሎራይድ ማን ክሎራይድ ሉስ አሲድ ነው ማለት ነው። potassium plus any cation loose acid and water is loose base reactant ብቻ መመለስ የሚጠበቅባችሁ ሃይድሮክሳይድ አየን loose base ይሄኛው ደግሞ አልሙኒየም ሃይድሮክሳይድ loose acid ነው ማለት ነው። አናዮን ሁልጊዜም sufficient ኤሌክትሮን ያለው loose base ነው ማለት ነው። ካርቦን ዳይኦክሳይድ and water ነው ብለን እዚህ ላይ ካርቦን ዳይኦክሳይድ it is acidic oxide it is loose acid acidic oxideዎች ሁልጊዜም ሉስ አሲዶች ናቸው። ካርቦን ዳይኦክሳይድ ሉስ አሲድ ሲሆን ወተር ደግሞ ሉስ ቤዝ ነው ማለት ነው። ኒኬል ፕላስ ይሄኛው በደንብ ማየት ያለብን ነው። ይሄኛው ኒኬል ማለት ኢዝ ሜታል ነው፣ ቫካንት አለው። አሳያቸው። ይሄኛው ቫካንት አለው። እንዴት ነው ቫካንት የሚኖረው? ኒኬልን ሲወስዱ ኒኬል አቶሚክ ነምበሩ 28 ነው። ስለዚህ ዲ8 ላይ ይቀመጣልና 5 ላይ የምትወስዱት መጨረሻ ላይ ፎሬስ ብላችሁ ዲ8 ነው የሚኖረው። ስለዚህ 5 ኦርቢታል አለው ዲ ኦርቢታል። እነዚህን ፔር ካደረገ በኋላ ምን ይኖረው ማለት ነው? ይሄን አይነት ይሄ እንደዚህ የሚቀመጠው ሶ እዚህ ላይ ሁለት ኤሌክትሮኖችን መቀበል የሚችል ቫካንት አለው ማለት ነው።
ፔር ማድረጊያ። ስለዚህ ይሄኛው አሲድ ነው። ብዙ ጊዜ ትራንዚሽን ሜታሎች እንደ ሊውስ አሲድ አክት ያደርጋሉ። ይሄ ደግሞ ካርቦን ሞኖክሳይድ ኒውትራል ኦክሳይድ ነው በት ኢት ሃቭስ ሎንግ ፔር። ለዛ ነው ባይ ዘ ወይ ካርቦን ሞኖክሳይድ እኛን ሊጎዳን የሚችለውም ትልቁ ምክንያት እሱ ነው። በዚህ ለምሳሌ ከከሰል ጭስ ብለን የምንጠራው እሱ ሰውነታችን የሚጎዳው ከአይረኑ ላይ ምን ያደርጋል ማለት ነው። ሊውስ አሲድ ቤዝ ሪአክሽን ያካሂዳል ከአይረን ጋር ብለዳችን ውስጥ ከሚገኘው አይረን ፕላሱ ጋር አሲድ ቤዝ ሪአክሽን ያካሂዳል ማለት ነው። ምክንያቱም ይሄንን ኤሌክትሮን ዶኔት ያደርግና ኦክሲጅንን ሪፕለስ ያደርገዋል ይተካዋል ማለት ነው። ስለዚህ ኦክሲጅን ደግሞ ተካው ማለት ቀጥታ በሰውነታችን ውስጥ ያለው የኦክሲጅን መጠን ይወርዳል ማለት ነው። ፋይናሊ ልንሞትም እንችላለን ማለት ነው። ስለዚህ በዛ አይነት መንገድ ነው። ስለዚህ መልኩ መልሳችሁ ይሄን ይመስላል። የዛሬ ለሰናችን ይሄን ይመስላል። በቀጣይ የኬሚስትሪ ትምህርት የምናየው ስለ ምን ይሆናል ማለት ነው። ስለ አዮናይዜሽን ይሆናል ማለት ነው። አሲድ ቤዝ ኢኩሊብሪየም ሆነ ለሰን 3 የምናይ ይሆናል። ቸር ሰንብቱ። ዩቲዩብ ቻናሉን ግን ሰብስክራይብ እና ሼር እያደረጋችሁ ፕላስ ደግሞ የተቻላችሁ በቪፒኤን ለማየት ሞክሩ። መልካም የትምህርት ዘመን ይሁንላችሁ። በየቀኑ ለሰኑ መምህሮቻችን ሳይቀርሟችሁ ለሰኑ መስራት ይችላሉ ማለት ነው።